የወላይት አስወዶ ዩኒቨርሲቲ ኮምፕሬንሲቭ ስፔሻላይዝድ ሆስፒታል በሀገራችን ካሉ እድሜ ጠገብ ሆስፒታሎች መካከል አንዱና ለበርካታ ጊዜያት ሞላይታና አጎራባች አካባቢዎች የሚኖሩ በርካታ የማህበረሰብ ክፍሎችን እያገለገለ የሚገኝ የተደራጀ ዘመናዊ የህክብና አገልግሎቶችን እየሰጠ ያለ አንጋፋ የጤና ተቋም ነው ይህ ሆስፒታል በ2022 ቴክኖሎጂ መሪ የጤና አገልግሎት ለህብረተሰቡ ለመስጠት አቅዶ እየሰራ የሚገኝ ሲሆን አገልግሎቱን ለማሻሻል ና ለማዘመን በየወቅቱ ከተለያዩ ባለድሻ አካላት ጋር የማህበረሰብ ውይይት ያደርጋል ሆስፒታሉ ሰሞኑን ባካሄደው የማህበረሰብ ውይይት ላይ የተሳተፉ በየደረጃው የሚገኙ ባለድሻ አካላትም ሆስፒታሉ የህብረተሰቡን የአገልግሎት ፍላጎት ለማርካት በቅንጅት መስራት እንደሚገባው ተናግረዋል ሁሉም ሰው ተባብረን ማውጣት አለብን ታች ላይ ያለው ቅድም የተባለው ማይጥም ማንን ይመለከታል ታች ላይ ያለው ደግሞ ጮግዲ አንነሰሰሪ ማን ማንን ይመለከታል ሁሉም በየድርሻ በራሳችን ብንሰራ ነው የሚሻለው እንጂ የሚመጣ ነገር ህዝባችን ይጎዳል የሚል ሀሳብ ነው ያለኝ እስካሁን እዚህ ደረጃ ደርሰናል ቀጣይ ደግሞ ይህንን ለመስራት አቅደናል የሚቆሩ ተግባራት እነዚህ ናቸው በመካከል ደግሞ እነዚህን ስራዎች ስንሰራ ያጋጥሙን ችግሮች እነዚህ ናቸው ብሎ አሁን እኛ እንግዲህ የመጣን ሰዎች የጉዳዩ ባለቤቶች ነን የችግሩን ባለቤቶች ነን ቀጣይ ደግሞ የመፍትሄ አቅጣጫ የሚባሉትም እንደዚህ ቢሆን ይሻላል የሚለውን አስተያየትም ለመስጠት ው ስለሰማን ነው እዚህ ቦታ ስለተሳተፍን ስለሆነ እነዚህ ነገሮች በጣም ቆንጆ ናቸው የዛሬው ስብሰባ የሚለውን ነው የወላይታ ስወዶ ኮምፕሬንሲቭ ሆስፒታል የሚሰጠውን አገልግሎት ለማሻሻል ና ለማዘመን ተገልጋዮች የሚያነሱትን ሮሮ ለመፍታት ባለድሻ አካላት ና የተቋሙ ኃላፊዎች በቅንጅት ባከናወኑት ተግባር ከጊዜ ወደ ጊዜ ለውጥ መምጣቱ ተመላክተዋል በዚሁ አመት ብቻ በሚገርም ሁኔታ ወደ 950 የሚሆኑ ሰዎች በዚሁ በ ወር አፈጻጸም ውስጥ 950 ሰዎች የኩላሌት ጥበት አግሎት ያገኙበት ሁኔታ አለ ይሄ እጅግ በጣም የሚገርም ከሌላ ቦታ የተሻለ ታካሚዎች ራሳቸው ሲናገሩ ከአንድ ቤታቸው እራሱ ማሽኑ እዚህ ያለው ራሱ ለእነሱ የሚሰጣቸው እርካታ ራሱ እንዳለ የገለጹበት ሁኔታ ሲናይ እኛም በጣም ደስታ ተሰምቶናል እነዚህ እና መሰል ነገሮች በፊት ያልነበሩ አሁን ተሻሽሎ ለማህበረሰቡ አግሎት መስጠ የጀመርበት ሁኔታ አለ የኩላሊቲት በት የካንሰር ህክምና አገልግሎት መስጫ አካባቢ የተሰሩ ስራዎች የአይን ህክምና አካባቢ የሚሰጡ ሰፋ ያሉ እዚህ ሆስፒታል ብቻ የመጡትን ሳይሆን ሌሎች አካባቢ የሚሄዱ እየተዘዋወሩ የሚሰሩትን ስራ ለባለድርሻ አካላት በግልጽ ፐርፎርማንስ ሪፖርቱ ቀርቦ እንደ መነሻ ሱን ወስደን ውይይት ሰፋ ያለ ውይይት ተደርጎ ነው የተባለው ሆስፒታሉ ባለፉት ዘጠኝ ወራት ያከናወናቸው የስራ ሪፖርቶችን ለሚመለከታቸው አካላት ያቀረበ ሲሆን እንደ ችግር በተነሱ ተግባራት ላይ ውጤት ለማምጣት በትኩረት እንደሚሰራም ተገልጸዋል መፍትሄ ተብሎ የታሰቡ ሆስፒታል ሰርቪስ አውቶሜሽን ይባላል አሁን እኛ ጋር ኦሬዲ አልተጀመረም ሌላ ሌላ ትላልቅ ሆስፒታሎች እንደ አዲስ አበባ ባሉ ሆስፒታሎች እየጀመረ ያለ ሰርቪስ ነው ሰርቪስ ምንድን ነው የሚደረገው ኮምፒውተራይዝ ማድረግ ነው እያንዳንዱ እንቅስቃሴ ከሰው ሀብት ጀምሮ ፋይናንሻል ማኔጅመንት ንብረት አስተዳደር እያንዳንዱ ግዢ ኦቶሜትድ ሆኖ የትኛውም አይነት እንቅስቃሴ የትኛውም ቦታ ሲደረግ ሲሰራ ሁሉም የዩኒቨርሲቲ ስቴክሆልደሮች ኮሚኒቲ የሚያውቅበት አግባብ እንድኖር ተደርጎ ቶታሊ ሰርቪሱ እርስ በርስ ተቆናኝቶ አውቶሜትድ ሆኖ የሚሄድበትን አቅጣጫ ተነጋግረን ልምድ ልውውጥ አድርገን የሚያስፈልገው በጀት ብሬክዳውን ተሰርቶ ኮሚቴ ኦሬዲ ሶፍትዌር ዲዛይን የሚያደርገው ኢንፍራስትራክቸር በጨረታ አምጥቶ ኮምፒውተሮችን ኔትወርኪንግ የሚያስተካክል ቲምም ተዘጋጅቶ ተነጋግረን አብዛኛውን ሂደት ሄደናል ሆስፒታሉ በዞኑ ውስጥ ባሉ ሁሉም ጤና ጣቢያዎችና የመጀመሪያ ደረጃ ሆስፒታሎች ጋር ያለውን ትስስር እንደሚያጠናክርና የማህበረሰብ ጤና መድህን አገልግሎት ለማሻሻል እንደሚሰራም ተጠቁመዋል በአካባቢ ካሉ ጤና ተቋማት ጋር በትስስርና በቅንጅት ከመስራት አንጻር ስፔሻ ፕራይመሪ ሆስፒታሎችን ሀክሞችን መድበን ሌሎችም ተማሪዎች እዛ ሄደው ፕራክቲስ የሚያደጉባቸው ለህዝብ አገልግሎት የሚሰጡባቸው ተቋማት ናቸው ስለዚህ ከአካባቢ ካለው ጤና ተቋማት ስፔሻ ፕራይሜሪ ሆስፒታሎች ጋር አብረን በጋራ በሰው ሀይል በቁሳቁስ ድጋፍ በሰፊው የምንሰራ ነው የሚሆነው ዘንድሮ በያዝነ አግባብ ከ19 ሚሊዮን ወደ 11 ሚሊዮን ገብቷል ስምንት ሚሊዮንም ለምን ቀረች የቶጋ ነው ቆ ደኛ በጥር 30 አካባቢ አብተናል እስከ የካቴት አጋማሽ ድረስ መተናል ከየወረዳዎች የዞኑ አፈፃፀምም ስለነበረ ነገር ግን ስናየው አሁን እዚ ጋር ባለፈው ለቦርዱ ሪፖርት ሲቀርብ ወደ ስምንት ሚሊዮን ቀሪ እንዳለ የሚያሳዩ ነገሮች ስላየው ስላለው ይሄ ማጋ ቀረ ለምን ቀረ ሀላፊነት መውሰድ ያለበት ማን ነው የሚለው ነገር አንደኛ ሀላፍነቱን ለጤና መምሪያ ሰትናል ማጋ እንደቀረ የቶጋ ችግር እንዳለ እናንተን በራሳችሁ ለዩ እኛ ጋር ይቅረብ እኛም ደግሞ በራሳችን በመንግስታዊ መዋቅር መከታተል ባለን ተከታትለን ይሄ ገንዘብ ወደሚመለከተው ወደ ሆስፒታሉ አካውንት እንድግባ የማድረግ ስራ እንሰራለን የሚሰጠውን አገልግሎት የተቀላጠፈ ለማድረግ በዘርፉ ለሚሰሩ ባለሙያዎች ቤትና የተለያዩ ጥቅማ ጥቅሞችን ለማሟላት በቀጣይ በትኩረት ለመስራት መታቀዱም ተጠቁመዋል